በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሚያዝያ 9 በዚች ቀን የከበረ ቀሲስ ዘሲማ አሳረፈ። ይህም ጻድቅ ከፍልስጤም ሰዎች ወገን ነው። ወላጆቹም ደጋጎች ክርስቲያኖች ናቸው። ይህንን ጻድቅ በወለዱት ጊዜ የአምስት ዓመት አሳደጉት። ከዚያም የቤተ ክርስቲያን ትምህርትን የሃይማኖትንም ምስጢርና ስርዓትንም እያስተማረ እንዲያሳድገው ለአንድ ሽማግሌ መምህር ሰጡት። ያም ሽማግሌም ተቀብሎ ልጁ አደረገው። ትምህርቱንም ሁሉ አምላካዊ ጥበብ ሃይማኖትንም አስተምሮ አመነኮሰው። ዲቁናም አሾመው። በበጎ ሥራም አደገ። ትሩፋት መስራትንም አበዛ። እግዚአብሔርንም ሁል ጊዜ ያመሰግነዋል። በቀንና በሌሊትም መጻሕፍትን ያነባል። ሥራ ሲሠራ ሲበላም ቢሆን ሁል ጊዜ ከአፉ ምስጋናዎችን አያቋርጥም። በዚያ ገዳም 45 ዓመት በተፈጸመለት ጊዜ ቅስና ተሾመ። ተጋድሎውንም ጨመረ። ከዚህ በኋላ እየተጋደለና አገልግሎት በመጨመር በቅስና ሹመት 13 ዓመት ሲሆነው በዘመኑ ካሉ ተጋዳዮች ሁሉ እርሱ በገድሉ ከፍ ከፍ እንዳለ ተቃራኒ ጠላት ዲያብሎስ በልቡ ክፉ ሐሳብ አሳደረበት። በልቡም ከበጎ ሥራ እኔ ያልሰራሁት የቀረኛለን ይል ጀመረ። ነገር ግን የክብር ባለቤት ጌታችን ኢየሱስ ክርስቶስ አልተወውም። መልአኩን ልኮ በዮርዳኖስ ወንዝ አቅራቢያ ወዳለ ገዳም ይሄድ ዘንድ እንጂ። እንጊዜም ተነስቶ ሂዶ ወደዚያ ገዳም ደረሰ። በገላቸው ፍጹማን የሆኑ እውነተኞች አረጋውያንን አገኘ። እርሱም ከእርሳቸው እንደሚያንሳወቀ እርሱ በዓለም ውስጥ ነው የኖረውና ስለዚህ ከእርሱ ይሻላሉ። በዚያ ገዳም ከእሳቸው ጋር ኖረ። ብዙ ዘመናትም አብሯቸው ሲጋደል ኖረ። ለዚያ ገዳም መነኮሳትም ልማድ አላቸው። ታላቁ ጾም በደረሰ ጊዜ የመጀመሪያውን አንድ ሱባኤ በአንድነት ይጾማሉ። በቅድስት እሁድ ሥጋውንና ደሙን ይቀበላሉ። በማግስቱም ሰኞ ጠዋት 26ኛ መዝሙር እግዚአብሔር ብርሃነ ረድኤቱን ሰጥቶ ያድነኛል፣ የሚያስፈራኝ ምንድን ነው የሚለውን እስከ መጨረሻው እየዘመሩ ይወጣሉ። በሚወጡም ጊዜ ወደ በሩ ተሰብስበው በአንድነት ጸልየው እርስ በርሳቸው ሰላምታ ይሰጣጣሉ። የገዳሙ አበምኔትም ይባርካቸዋል። ከዚህም በኋላ እያንዳንዱ ወደ በረሃ ይበተናሉ። አንዱም አንዱ ባልንጀራውን ያየ እንደሆነ እንዳያየው ወደ ሌላ ቦታ ይሄዳል። ቅዱስ ዘሲማስም በየዓመቱ ከእሳቸው ጋር ወጥቶ በበረሃ ውስጥም ይዘዋውራል። የሚጽናናበትን የሚገልጥለት ዘንድ እግዚአብሔርን ይለምነው ነበረ። ሲዘዋውርም በበረሃ የምትኖር ግብፃዊት ማርያምን አገኘ። እርሷን በልጅነቷ ወራት በእርሷ ላይ እንዴት እንደሆነና በበረሃም የሆነውን ኑሮዋን ከመጀመሪያ እስከ መጨረሻ ተረዳ። ከዚህ በኋላ በሁለተኛው ዓመት ሥጋውንና ደሙን ያመጣላት ዘንድ ፈለገች። እንዳለችውም አደረገላት። ለዚህም ጻድቅ ብሔረ ብፁሐን ይገባ ዘንድ ተገባው። እርሱም ገድላቸውን ጻፈ፣ ሥራቸውንና ጽድቃቸውንም ገለጠ። 93 የሚሆን መላ ዕድሜው በተፈጸመለት ጊዜ በሰላም አረፈ። እግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ለዘላለም ትኑር አሜን። በዚች ዕለት የአስር ወር ሕፃን የሆነ የአስረስ ማኅበር የብሔረ ብፁዓን ጻድቃን በሰማዕትነት አረፉ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። በዚች ቀን በእስክንድርያ ሊቀ ጳጳሳት በአባ ስንትዩ እጅ ታላቅ ምልክት ታየ። ይኸውም የከበረች የጌታን ጾም ከመነኮሳት ጋር ይጾም ዘንድ ወደ አስቄትስ ወደ አባ መቃርስ ገዳም ወጣ። ሰሙነ ሕማማትም በሆነ ጊዜ ገዳማቱንና አድባራቱን ሊዘርፉና ሊማርኩ የአረብ እስላሞች ተሰበሰቡ። በቤተ ክርስቲያኒቱ በስተ ምስራቅ ሰዎችን የሚገሉ ዘንድ ሴፎቻቸውን መዝዘው በእጆቻቸውም ይዘው በአለት ላይ ቆሙ። ኤጲስቆጶሳትና መነኮሳትም ወደ አባ ስንትዩ ተሰብስበው ከአረብ እስላሞች እንዴት እንደሆነ ነግረው ከዚያ ገለል እንዲለመኑት፣ የከበረ አባ ስንትዩም ጌታችን የደቀ መዛሙርቱን እግራቸውን አጥቦ አዲስ ሥርዓት የሠራበት የፋሲካ ፍስሐ በዓል ሳይፈጸም እኔ ከዚህ አልለይም አላቸው። እነዚህ እስላሞችም እየደነፉ ጩኸታቸው ተጨመረ። አባ ስንትዩም የወገኖቹን ድንጋጼ ባየ ጊዜ በላዩ የመስቀል ምልክት ያለበት በትሩን ይዞ ከእግዚአብሔር ወገኖች ጋር በሞት ይሻለኛል እያለ ወደ እነርሱ ሊወጣ ተነሳ።
ኤጲስቆጶሳቱም እንዳይወጣ ያዙት። እርሱ ግን ልባቸውን በማጽናናት አረጋጋቸውና ወደ አረብ እስላሞች ወጣ። እስላሞችን መስቀል ያለበትን በትር በእጁ ይዞ ባዩት ጊዜ ብዙ ሰራዊት እንዳሳደዳቸው ሆነው ወደ ኋላቸው ተመልሰው ሸሹ። ከዚያችም ዕለት ወዲህ ወደ ቅዱሳን መካናት እስላሞች አልተመለሱም። ለእግዚአብሔር ምስጋና ይሁን። በመስቀሉ ኃይል ሕዝቡን ያዳነ ልዕልና ክብር ገንዘቡ የሆነ ለዘላለሙ አሜን።